እኔ ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካር አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበት መንገድ መስራት ብቻ ነው የምፈልገው። እንድትረዱት የምፈልገው ገሮች አይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም። አይደረግም እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ትቀማላችሁ ያን ያስታረቅን ተከባብረን አብረን ኖራለን። ዳህን ፈጥነን ለመውጣት ሰላም ያስፈልገናል። ፈጥነን ለመውጣት ትብብር ያስፈልገናል። ፈጥነን ለመውጣት ደጋፊ ያስፈልገናል። ፈጥነን ለመውጣት ግን ክብራችን መሸጥ አይጠበቅም። ኢራን ዘመናዊ ሰዋል በአውሮፕላኖችን ወይም ድሮኖችን ለኢትዮጵያ እንደምትሸጥ ሪፖርቶች አመለከቱ። የህዋት ሁለት ዋና መሪዎች በሱዳን ተገኝተው ለሳምሪ ቡድን የሥራ መመሪያ መስጠታቸውን ምንጮች አስታወቁ። ዛሬ በጁንታ ኃይል ላይ በተወሰደው እርምጃ የህዋት ከፍተኛ የጦር መሪ መገደሉ ተገለጸ። የአየር ኃይሉ በወሰደው ድንገተኛ እርምጃ በህዋት ላይ ከፍተኛ ኪሳራ ደረሰ። ውድ ቻናል ቤተሰቦች እንደምን ቆያችሁኝ? በዚህ መረጃ ጊዜ ከላይ ጠቀስኩላችሁን እጅግ ወሳኝና ሰበር የድል መረጃዎችን አጋራችኋለሁ። እስከ ፍጻሜው አብሮኝ እንድትሆኑ እየጠየቅኩኝ ለዚህ ቻናል አዲስ ከሆኑ ልዩና አዳዲስ መረጃዎች ሲለቀቁ እንዲደርሱ ሰብስክራይብ እና የደወል ምልክቷን በመንካት ቀዳሚ ሁኑ። ከዚህም በፊት ቤተሰብ ይሆናችሁኝ ጤናችሁን ሰጥቷችሁ በመጣው ቁጥር እንዳላጣችሁ ጸሎቴን እያደረስኩላችሁ ከእናንተ የሚጠበቀው ላይክን በመንካት ቪዲዮን መከታተል እንድትጀምሩ በአክብሮት ጠይቃለሁ። በመረጃችን እንዲሁም በአገራችን ወቅታዊ ጉዳይ እንዲሁም ከህወሓት ታጣቂ ቡድን ጋር እየተደረገ ባለው ውጊያም ሀሳብ አስተያየቶን ኮመንት ላይ ይግለጹልን። በመጀመሪያም ኢራን ዘመናዊ ሰው አልባ አውሮፕላኖችን ድሮኖችን ለኢትዮጵያ እንደምትሸጥ ሪፖርቶች አመለከቱ። ቦሪክስ ድረገጽ ዘገባ ኢትዮጵያ በርካታ ሙሃጅር ሲክስ አውሮፕላኖችን ለመግዛት ከኢራን ጋር ውል እንደፈረመች የሳተላይት ምስሎች ዋቢ ማድረግ ተገልጿል። ሪፖርቱ የኢራን ሰው አልባ አውሮፕላኖች የመሬት መቆጣጠሪያ ጣቢያ ምስል ጠቅላይ ሚኒስትር አብይ አህመድ በሰመራ አውሮፕላን ማረፊያ ጉብኝት ያደርጉ በሚያሳየው ፎቶግራፍ ላይ መታየቱን የገለጸው የሊባኖስ ጋዜጣ አልአክባር ያወጣውን ዘገባ በመጥቀስ ነው። ፎቶዎቹ ትልቁ ግጭት ከመጠናቀቁ በፊት ለግምገማ የተሰጡ ቢያንስ ሁለት አውሮፕላኖችን ያሳያል። የሪፖርቱ አዘጋጆች በምስሎቹና በኢራን የመሬት መቆጣጠሪያ ጣቢያ መካከል በቅርጽና በአንቴና አቀማመጥ መካከል ያለውን ግልጽ መመሳሰል ጠቁመዋል። አውሮፕላኖቹ የቻይና ስሪት ሊሆኑ እንደሚችሉ ጠቁመው፣ ነገር ግን በአውሮፕላኑ ማያ ገጽ ላይ ያለው ትክክለኛ ገጽታና መረጃ ኢራን ከምትጠቀምባቸው ዘመናዊ ድሮኖች ጋር ተመሳሳይ እንደሆነ ዘገባው አመልክቷል። ጋዜጣው ሙሃጅር ሲክስ ለመጀመሪያ ጊዜ በ2017 የተሰራና ከአንድ ዓመት በኋላ ወደ ብዙ ምርት እንደገባና አሁን በኢራን አብዮታዊ ጥበቃ ሶስቱ ቅርንጫፎች ውስጥ አገልግሎት እየሰጠ መሆኑም ጠቁሟል። ድሮኖቹ 200 ኪሎ ሜትር የሚያክል የኦፕሬሽን ክልሎችን መሸፈን እንደሚችሉና ውጤታማ የሆኑ እስከ 40 ኪሎ ግራም ጥይቶችን እንደሚሸከሙም ተገልጿል። የዚህን መረጃ ዝርዝር ባለፈው የመረጃ ጊዜያችን በሰፊው ለተከታዮች ማድረሴም ይታወሳል። የህወሓት ሁለት ዋና መሪዎች በሱዳን ተገኝተው ለሳምሪ ቡድን የሥራ መመሪያ መስጠታቸውን ምንጮች አስታወቁ። አሸባሪ ህወሓት የውጭ ጉዳይ ተወካዮች የሆኑት ብርሃነ ገብረ ክርስቶስና ፍስሐ አስገዶም ወደ ካርቱም በመምጣት ሳምሪ የተባለውን የገዳይ አስኳድ ቡድን አባላትና በሱዳን ለልዩ ተልዕኮ እያዘጋጇቸው ያሉ ታጣቂዎችን በማግኘት የቀጣይ ስምሪት አቅጣጫዎች ላይ ውይይት ማድረጋቸውን የኢትዮጵያ ፕሬስ ድርጅት ምንጮች ገለጹ። የቀድሞ የአሸባሪ ህወሓት አመራር የነበሩትና አሁን ላይ ሽብር ቡድኑ የውጭ ጉዳይ ተወካዮች የሆኑት አምባሳደር ብርሃነ ገብረ ክርስቶስና ፍስሐ አስገዶም የተባሉት በቅርቡ ወደ ሱዳን ካርቱም በመምጣት የገዳይ አስኳድ ቡድን የሆነውን የሳምሪ ወጣቶች ቡድን አባላትና በሱዳን ለልዩ ተልዕኮ ቡድኑ እያዘጋጃቸው ያሉ ታጣቂዎችን በአካል በማግኘት የሞራል ግንባታና የቀጣይ ስምሪት አቅጣጫዎች ላይ ውይይት ማድረጋቸውን የኢትዮጵያ ፕሬስ ድርጅት ምንጮች ገልጿል። እነዚህ ግለሰቦች አስፈላጊውን የገንዘብና የሎጂስቲክ ድጋፎችን ከሽብርተኛው ህወሓት እንደሚያገኙ ቃል የገቡላቸው ሲሆን በተጨማሪም በቆይታቸው እነዚህ የጁንታ አመራሮች በሱዳን የሚገኙ እንደ ራሻይድ ያሉ ህገወጥ ጦር መሳሪያ አዘዋዋሪዎችን በማግኘት ፍላጎታቸውን ለማሟላት ሚስጥራዊ ድርድር ማድረጋቸውን ምንጮቻችን አረጋግጠዋል። ለዚህ ሴራቸው ስኬትም
በስደተኞቹ ካምፖች ላይ ተላዩ የመከስከሻና የማነሳሻ የታድሶ ዝግጅቶችን እየተጠቀሙ መሆኑን ምንጮቻችን በቪዲዮ አስተግፈው አረጋግጧል። አሸባሪው ዋት በሱዳን አሁን ያለውን ስጣይ ትርምስን እንደምጫጋጣሚ በመወሰድና የሱዳን አንዳንድ ባለስልጣናት ያላማቸው ተጋሪ የሆኑትን ከጎናቸው በማሰለፍ እንዲሁም ከኢትዮጵያ ጋር የጥቅም ተጋሪ የሆኑና ደስተኛ ካልሆኑት እንደ ግብጽ ካሉ አገራት ጋር በቡግኝነት በመፍጠር አሁንም ተመሳሳይ ወረራና ትንኮሳ ለመፈጸም በዝግጅት ላይ እንደሚገኙ ምንጮቻችን አስታውቋል። የትግራይ ህዝብ የጥሞና ጊዜ እንዲያገኝና አርሶ አደሩም የክረምቱን ዝናብ በአግባቡ ተጠቅሞ ማሳውን እንዲያለማ መንግስት በወደ ሰፊነት የወሰደውን የተናጠል የተኩስ አቁም እርምጃ ሽብርተኛ ህወሓት ይህንን እድል እንደ መልካም አጋጣሚ በመውሰድና እድሉ እንዳመልጠኝ በማለት በአፋር ክልል ያደረገውን አይነት ተመሳሳይ ትንኮሳና ወረራ ከአማራ ክልል ህዝብ ጋርም የማወዳደረው ሂሳብ አለኝ በሚል ስሌት ፈጽሞታል። የሽብር ቡድኑ በአማራ ክልል እንዲህ አይነት መጠነ ሰፊ የሆነ ወረራ ሲፈጽም በሱዳን በኩል የመውጫ ኮሪደር በማመቻቸት ለሽብር እንቅስቃሴው ይረዳው ዘንድ ሱዳንን የወታደራዊና የፖለቲካ ማዕከል ማድረግ፣ እንደለመደው ሀብት መዝረፍ የማሸሽ፣ ሰብአዊ ክብርን በማርከስና በማዋረድ ሴቶችና ህጻናትን የመድፈር፣ አሁን ላይ ያደረገ ያለውን የጅምላ ግድያ በማካሄድ የብቀላ ብትሩን ማሳረፉ አገልጿል። ቡድኑ ታዲያ ይህንን እኩይ ጥፋት ሴራውን እውን ለማድረግ በራያ ቆቦና በወልዲያ በኩል እያደረገ ካለው ትንኮሳና ወረራ በተጨማሪም በኦመራና በማይጸብሪ ባሉ ግንባሮችን በተከታታይ መጠነ ሰፊ ጥቃት ቢሰነዝርም በድንበሩና በመሬቱ ድርድር የማውቀው ጀግናው የአማራ ህዝብ ልዩ ኃይሉና ታጣቂው እንዲሁም የሀገር መከላከያ ሰራዊት ወረራና ትንኮሳውን በጣምራ በመመከትና የአጸፋ እርምጃን በመውሰድ የሽብር ቡድኑ ፍላጎት አምክሮታል ነው ያሉት ምንጮቻችን። ይህንን አልተሳካለት ያለው አሸባሪ ህወሓት የጥፋት ተልእኮውን እውን ለማድረግ ወደ ጎረቤት ሀገር ሱዳን በማማተር በጦርነቱ ወቅት በስደተኛ ስም አፍሻብና ግንዳማ በተባሉና በሌሎችም በሱዳን በሚገኙ ስደተኞች ካምፕ ውስጥ አስጎ ያስገባቸውን እንደ ሳምሪ ወጣቶች ያሉ ገዳ ስኳድና ልዩ ኃይልም ጭምር የሚገኝበትን ሰብስበው በማደራጀት በማሰልጠንና በማስታጠቅ ወደ ኢትዮጵያ ድንበር በኦመራ በኩል ዘልቀው እንዲገቡና ወረራና ጥቃት እንዲፈጽሙ በተደጋጋሚ ከፍተኛ ሙከራ አደረገ ቢሆንም በድንበር ላይ በሚገኘው በጀግናው አገር መከላከያ ሰራዊት የተደመሰሱና የአፍራት ካባቸውን እየተከናነቡ ተመልሰዋል ነው ያሉት ምንጮቻችን። ሰበር የድል ዜና። ዛሬ በጁንታው ላይ በተወሰደው እርምጃ ህወሓት ከፍተኛ የጦር መሪ መገደሉ ተገለጸ። የምስራቁ የአፋር ግንባር ድል በምዕራብ ግንባርም ተጠናክሮ ቀጥሏል። በአማራ ክልል በምዕራብ ግንባር በዛሬማ በጨው በርና በርማርያም በተባሉ አካባቢዎች ላይ የአገር መከላከያ ሰራዊት የአየር ኃይል ለሰራዊቱ ደጀን የሆነው የአማራ ህዝብ የክልሉ ልዩ ኃይልና ታጣቂው በመቀናጀት በሽብርተኛዋን ላይ ታጣቂ ቡድን ላይ በወሰዱት እርምጃ ሽብርተኛው ቡድን ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እንደደረሰበት የኢትዮጵያ ፕሬስ ድርጅት ምንጮች ገልጸዋል። ይህን ተከትሎም በበርካታ ተሽከርካሪዎች አስክሬኖችን ጭኖ ወደ ማይጸብር የወሰደ ሲሆን በዚህ ውጊያ ላይ ስሙ ለጊዜው ያልታወቀ አንድ የቡድኑ ከፍተኛ ወታደራዊ አመራር አስክሬንም በፓትሮል ታጅቦ ወደ ማይጸብር ተወስዷል። በተመሳሳይ በአድርቃይ በነበሩ የታጠቁ ቡድን ላይ ጀግናው የአገር መከላከያ ሰራዊት እንዲሁም የክልሉ ልዩ ኃይልና ታጣቂው ኃይል የወሰደባቸውን እርምጃ ሽብርተኛው ታጣቂ ቡድን አመራሮችም የቀረው ኃይል ወደ ማይጸብሪ እንዲሸሽ ትዕዛዝ የሰጡ ሲሆን በእነዚህ አካባቢዎች ተቆርጦ የቀረውን የአሸባሪውን ታጣቂ ኃይል እዛው ለማስቀረትና ለመደምሰስ እርምጃ ተጠናክሮ ቀጥሏል ብለዋል ምንጮቻችን። በተያያዘም በጋሸና ግንባር ሳሊናና ጎብጎብ በተባለው አካባቢዎች በአሸባሪ ቡድን ላይ በተወሰደው የአየር ጥቃት እርምጃ ቡድኑ ከፍተኛ ሰብአዊና ቁሳዊ ኪሳራ የገጠመው ሲሆን ይህንን ተከትሎም ቡድኑ ወደ ኋላ በመሸሽ ከሰሜን ወሎ ዞን እስታይሽ፣ አሁን ተገኝ፣ ጋሸና፣ ገርገራና ፍላቂት ከተሞች ላይ ከመንግስት ተቋማት፣ መንግስታዊ ካልሆኑ ድርጅቶችና ተቋማት እንዲሁም ከህብረተሰቡ በርካታ ንብረቶችን በመዝረፍ ቁጥራቸው በዛ ያለ ተሽከርካሪዎች ላይ ጭኖ ወደ ትግራይ ለመውሰድ ሲንቀሳቀስ ቲያ የተባለ አካባቢ ቆፍጣናው የአማራ አርሶ አደር ንብረቱን ይዞ እንዳይሄድ በከፈተበት የደፈጣ ተኩስ ተደናግጦ ሲደናበር የአማራ ልዩ ኃይልና ታጣቂው በቦታው በመድረስ ከአርሶ አደሩ ጋር በመቀናጀት በወሰዱት እርምጃ በትናንትናው ዕለት የዘረፈውን ንብረት ጥሎ አስወድ በተባለ ከተማ አቅራቢያ መሸሹ ታውቋል። ጀግናው የአማራ ክልል ልዩ ኃይልና ታጣቂው ከመከላከያ ሰራዊት ጋር በመሆን አሸባሪ ህወሓት ያስተማራውን ታጣቂ ኃይል እግር በእግር በመከታተል እርምጃ መውሰዱን በዛሬው ዕለትም የቀጠሉ ሲሆን ይህንን ኃይል ባለበት ለማስቀረት እየተደረጋለው ከፍተኛ ትንቅንቅና ተጋድሎ መቀጠሉን ምንጮቻችን ከስፍራው አረጋግጧል።
ይበንድን ዳለ በአፋር ግንባርም ባሮ መስመር በድሮሮቃ አረርቲ በተባለች ቦታ ላይ የሽብርተኛ ውሃት ታጣቂዎች ትናንት ማታ የፈጸሙትን ድንገተኛ ትንኮሳ ጀግናው አገር መከላከያ ሰራዊት ከአፋር ክልል ልዩ ኃይልና ታጣቂ ጋር በቅንጅት በወሰዱበት ያጸፋ እርምጃ ቡድኑ ተደምስሷል። በዚህም በርካታ የቡድኑ ታጣቂዎች ሙትና ቁስለኛ ሲሆኑ ዲሽቃዎችን ጨምሮ በርካታ የተለያዩ የጦር መሳሪያዎችን ከቡድኑ መማረካቸውን ምንጮቻችን ጠቁመዋል። ጁንታው በተደጋጋሚ በአፋር በኩል ወረራ ለመፈጸም ብዙ ሙከራ ቢያደርግም የአፋር ልዩ ኃይል ምንሻና ከሀገር መከላከያ ጋር በመሆን የውሃት ታጣቂ እየደመሰሰ ይገኛል። የአፋር ምድር በጁንታው አናስደፍርም የሚሉ የአፋር ጀግኖች ጁንታው በጽናት እየተፋለሙ አካባቢያቸውንም ያለመታከት እየጠበቁ ይገኛሉ። በጠለምት ግንባር ወደ አድርቃይ ዘሪማ ቆርጦ ገብቶ የነበረው የጁንታው ታጠቂ በጀግናው የአማራ ዝባይልና በጀግናው ሰራዊታችን ታጭሮ ተወቅቷል። ሙሉ በሙሉም ከዘሪማ አካባቢ ጸድቷል። ጀግናው ሰራዊታችን በሁሉም ግንባር ቆርጦ የገባውን የጁንታው ታጠቂ እየወቀና እያጨደ በድል ወደፊት መገስገሱን እንደቀጠለ ነው። የወገን ጦር በተለያየ አቅጣጫ ጠላትን ቆርጦ በማለፍ ቀለበት ውስጥ አስገብቶ አፍኖ እየደቆሰ ይገኛል። አሸባሪዋል በሁለት ሲኖትራክ መኪና የሞላ ቁስለኛ ወደማይ ጥምሪ እያጓጓዘም ይገኛል። በተጨማሪም በግንባሩ ከአንድ ሺህ በላይ የአሸባሪ ተዋጊ አስክሬን ተቆልሏል። አሸባሪው ድርጅት ይጠቀምባቸው የነበሩ ምክሮችም ተሰማርከዋል። አየር ኃይላችን በሁሉም አካባቢዎች ውጤታማና የተሳካ ጥቃት በማድረግ በጁንታው ኃይል ላይ ከፍተኛ ኪሳራ ያደረሰበት ይገኛል። አየር ኃይላችን ጁንታው ላይ ኪሳራ ከማድረሱም አልፎ ጁንታው በትንትኑ ወጥቶ በተራራማው በየጫካው በህዝባዊ ሰራዊት እየተማረከ ይገኛል። ጁንታው ጦሩና ዶክመንቱን በተሽከርካሪዎች ይዞ ሲጓዝ የንስር አይኑ አየር ኃይላችን በደቂቃ ውስጥ ኢላማውን ሳይስት ዱቄት አድርጎታል። በተጨማሪም በጠለምት ግንባር ጁንታው ሲጠቀምባቸው የነበሩ ሁለት መድፎችም ሙሉ በሙሉ ጋይተዋል። ወደ ተከታታዮቼ ለዚህ ሰዓት ያዘጋጀሁት መረጃ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቤተሰብ መሆን የምትፈልጉና መረጃው ሲለቀቅ እንዲደርሱ ለምትፈልጉ ሰብስክራይብ ያድርጉ። ሐሳብ አስተያየት ካለዎትም ኮሜንት ላይ ጻፉልን። ከወደዱትም ላይክ የሚለውን ተጫነው፣ አድናቆትዎን ይግለጹ። ለወዳጅ ዘመዴ ካሉም ሼር በማድረግ ያጋሩ። ስለተብብሮ አመሰግናለሁ። በቀጣይ መረጃ እስክንገናኝ መልካሙን ሁሉ ተመኘው። ቻው።